እኔ ነጃት ነጃት ከእስልምና ከወደ ክርስትና መተሽ በጣም ደስ የመናፍቃን መዝሙር ነው ሳችግራለሁ ዝማሬ ስንዘምር የምንጠቀምባቸው የመዝሙር መሳሪያዎች ከበሮ አንድ መሰንቆ ሁለት ጊታር ጠብቆ አሳድጎ በልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል ሚካኤል ይለይብኛል በክንፉ ሸፍኖ በቤቱ አሳድጎኛል አሁን ወደኛ ቅድስትና ተወዳጅ ወደ ቻይ መሆኑን መጣሽ መጣሽ ደና በጣም ደስ ብሎናል አመሰግናለሁ በእግርም ገና አዲስ ሙሽሮች ነን በእውነት መልካም ወጣት ማለት እንጃ በጣም ትንሽ ነገር ነው ኦርቶዶክስ ቤተክርስቲያኗ ራሱ ግቢው ራሱ ከመልካም ወጣት በላይ ነው እስራኤሎችን ከግብጽ ያወጣበት ቀን ባህራንና ፎሚያን ያደረበት ቃና ዘገሊላ ቃና ዘገሊላ ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ እግዚአብሔር ቀን አለው ነው የምለው ማለት ይሄ ራስን ማጥፋት የሚሆን ነገር አይደለም ዣንጥላ ይዛል ቅዱስ ሚካኤል ምን አድርጎልህ ነው እሷን ስለሰጠኝ እና ስንፈጠር የመፈጠራችን ምክንያት ቢያውቁት ወይም ደግሞ እኛ የተፈጠርነው ልናመሰግን ነው ሰላም ጤና ይስጥልኝ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ሰላም ለእናንተ ይሁን ዛሬ እንግዲህ በየካ ደብረ ሳል ቅዱስ ሚካኤል ቤተክርስቲያን ነው የምንገኘው ቋንቋ አይነሽ ሚዲያ በያያ ዘልታ እንደተለመደው በክብረ በዓል እየተገኘን ምእመናንን እየጠየቅን እንሸልማለን ማለት ነው ዛሬ መልአኩ ቅዱስ ሚካኤል ሊቀ መላእክት የተባለበት ሹመትን ያገኘበት ቀን ነው እንደዚሁም ደግሞ እስራኤላውያንን በግብጽ ባርነት በግፍ በመከራ በነበሩ ጊዜ ቅዱስ ሚካኤል ቀን በደመና ለሊስ በብርሃን አምድ እየመራ ነፃ ያወጣባቸው ቀን ነው ስለዚህ ቅዱስ ሚካኤል ዛሬ በታላቅ ድምቀት ዳር 12 ቀን በመላው ኢትዮጵያና በየስፍራው ይከበራል ቅዱስ ሚካኤል አገራችን ኢትዮጵያን ሰላም ያደርግልን እንጠይቃለን ጠይቀን ደግሞ ጥያቄውን ለመለሱ ደግሞ ሽልማት ተሰጣለ ማለት ነው አብራችሁን ቆዩ እግዚአብሔር ከሁላችን ጋር ይሁን ስምህ ነገር ቴድሮስ ይባላል ኃይለ ሚካኤል አንድነት ታዬ እኔ ነጃት ነጃት ከእስልምና ከወደ ክርስትና መተሽ በጣም ደስ ስሜ ሜሮን ታረቀኝ ይባላል እሺ አመሰግናለሁ ያያዘለታ እኔ ስሜ መሰረት ጀሪ ይባላል ስሜ ስሜ አዲስ ዓለም ዳኛው ይባላል ፍቃዱ ፍቃዱ ማለት ትንሳኤ ፌቨን ፌቨን ሃና እድለይት ሄርሞን አሩት አቶ ኃይለ አምዶም ዛሬ ቅዱስ ሚካኤል ዳር 12 ቀን ምን ያደረገበት ቀን ነው የጤኩሽ ነበርል ወለተ ስለጋ ብቻ ምንም መጣቁት አሁን ያስኳችሁ ከ ማን ያ መሸምሰ ከላን ያዳነበ በያለ እየሉጣ ደስ እየሉጣል ያዳነበት እስራኤሎችን ከግብጽ ያወጣበት ቀን ባህራንና ፎሚያን ያደረበት ሚካኤል ዘንዶን እንትን የረገጠበት ቀን ዘንዶን የረገጠበት ማለት ሰይጣን እንድል ይነሳበት እና እሱ ምን የተባለበት ሊቀ መላእክት የተባለበት ቀን ታላቁ ቅዱስ ሚካኤል ዛሬ አንደኛ ግብጻውያንን
ከአይሚን እስራኤላውያን ከግብጽ ባርነት ያወጣበት ቀይ ባርን የከፈለበት እንደዚሁም ደግሞ የርስት ምድሯን ያወረሰበት መቶ ከናን ያወረሰበት ነው ንጉስ ኢያሱን ማለት ነው። ሁለተኛው ነገር ደግሞ ዛሬ ቅዱስ ሚካኤል ሊቀ መላእክት የተባለበት ቀን ነው። ይሄም የተባለው ለምንድነው? 99 ነገድ መላእክት በኃላፊነት ሆነ የተሾመበት ሳጥናኤል ደግሞ የወረደበት ቀን ነው። መልአኩ ቅዱስ ሚካኤል ዛሬ ህዳር 12 ቀን ሊቀ መላእክት የተባለበት ቀን ነው። እንደዚሁም ደግሞ እስራኤል ስጋን ከግብጽ ባርነት ነጻ ወጣበት ቀን ነው። ይሄንን ቀን በተመለከተ በየካ ደብረሳል ቅዱስ ሚካኤል ቤተክርስቲያን እንገኛለን። ቅዱስ ሚካኤል ሲዋርከን ውሎ ሲዋርከን ያምሽ። መልካም ቆይታ ይሁንልን። ቅዱስ ቤተክርስቲያናችን ኦርቶዶክስ አርብ ቤተክርስቲያን ከምትጠቀምባቸው የምስጋና ንዋያተ ቅድሳቶች መሳሪያዎች ሶስቱን ተቀሰል። ሶስቱ ማለት ቤተክርስቲያን የምትጠቀመው እኛ ዝማሬ ስንዘምር የምንጠቀምባቸው የመዝሙር መሳሪያዎች ከበሮ አንድ፣ መሰንቆ ሁለት፣ ጊታር። ክርስትና ተነሳሻል? አይ ገና አሁን ልነሳል። በ19 ነበር እንትናችን ሰርጋችን በ19 ነበር። አሁን እንትነች ነፍሰ ጡር ነች። ዋው! አዎ አሁን ለዛ በዚህ ከሱ ጋር ክርስትና አንድ ላይ ተነሳለች። አዎ ከልጅሽ ከክርስትና ልትነሽ ነው? አዎ እንኳን ወደኛ ቅድስትና ተወዳጅ ወደነች ሃይማኖት መጣሽ። ደና በጣም ደስ ብሎናል። አመሰግናለሁ። ከዚህ በኋላ ስምሽ ተቀይሯል ማለት ነው። አፎሚያ ሆነሻል? አዎ አፎሚያ ሆናል ስምሽ። ማለት አፎሚያ አፎሚያ። ግን ሃይማኖቱን ወደሽው ሃይማኖቱን ፈልገሽው ነው የመጣሽው? አዎ እሱ ነገ ጧት የሆነ ነገር ያረግም ከሃይማኖት ሽት ማጥጭ። አዎ ጠብቆ አሳድጎ በልጅነቴ አባት የሆነኝ ሚካኤል አባቴ። ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። በመጽሐፍ ቅዱስ ውስጥ የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል የሚል ጽሑፍ አለ። ይህን ንግግር ተናገረች ማናት? ኤልሳቤጥ። ኤልሳቤጥ ለእመቤታችን ማለት ነው። ልጠይቃት በሄደች ጊዜ አይደለ? ዮሐንስን የስድስት ወር እርጉዝ በነበረችበት ሰዓት መሰለኝ። በጣም ጎበዝ ኤልሳቤጥ። እመቤቴ። ለእመቤታችን የተነገረው ግን የተናገረው ማለት ቅዱስ ገብርኤል የመጥምቀ መለኮት የቅዱስ ዮሐንስ እናት ኤልሳቤጥ ናት። ቅድስት ኤልሳቤጥ። ባይገርምህ ገና አዲስ ሙሽሮች ነን። እሺ፣ በመላው ዓለም ላይ የምትገኙ ኢትዮጵያውያን አዲስ ሙሽሮች ናቸው። እንኳን ደስ አላችሁ። መልካም ጋብቻ ይሁንላችሁ። አሜን። እግዚአብሔር ትዳራችሁን ይባርክላችሁ። አሜን። በጣም ነው የምናመሰግነው። ቃና ዘገሊላ ቃና ዘገሊላ በሰርግ ቤት ተገኝተሻል ድንግል፣ ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ። ዣንጥላ ይዛል። ቅዱስ ሚካኤል ምን አድርጎልህ ነው? እሷን ስለሰጠኝ። አዎ፣ ሌላም ደግሞ የሆነ በምርመራ ሂደት ላይ ነበረ፣ እሱን ስላለፍኩ እግዚአብሔር ይመስገን። አዎ ቅዱስ ሚካኤል አከናውኖልሃል ማለት ነው። በጣም ሚካኤል ለሁላችን ለኢትዮጵያም ቋሚ ተጠሪ ነው። ገናናው መልአክ ነው። የእውነት የጌታዬ የመድኃኔዓለም እውነተኛው ዋናው ሚካኤል ነው። ስለዚህ ኢትዮጵያ ሀገራችንን ይጠብቅልን፣ ሃይማኖታችን ኦርቶዶክስን ያለምልምልን፣ ሁላችሁንም ልጆቻችንንም ይሸፍን ይጠብቅልን፣ ሰላም ይምጣልን። ከመሞት የሚገኝ ነገር ስለሌለ በሰላም በፍቅር ተቻችለን እንዋደድ። በቅዱስ ሚካኤል ስም ኢትዮጵያን ጠብቋት፣ ህዝቡም የለመለመ ይሁን። እንደዚሁ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘለትም። ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ ከመላእክቱ ጋራም ተጣለ። ራእየ ዮሐንስ ምዕራፍ 12 ቁጥር 1 መላእክቱና ቅዱስ ሚካኤል በጋራ ሆነው ሳጥናኤልን የቀድሞውን እባብና ዘንዶ በእግዚአብሔር ኃይልና ክንድ ጣሉት።
سيطان مودكه بسيطان فانتا قدوس ميكائيل ليك ملائكته نو يتشومبت كانو هدار 12 كان አንዶ ዛሬ ቅዱስ ሚካኤል ክብረ ባሉ ነጭ በነጭ ዝንጥ ብሎ መጣዋል አዎ እሺ ቅዱስ ቅዱስ ሚካኤል ምን ይለምኑታል ስለሀገራችንም እኔ መለመነው ያገር ሰላም ነው የኢትዮጵያ ሰላም ነው ከሁሉም የበለጠ ኢትዮጵያ ሰላም ከሆነች ወጣቱ በሥራ ከተሰማራ እግዚአብሔር አማኝ ሆኖ እግዚአብሔር ፍራት አድሮበት ሰላምን የሚፈጠር ከሆነ ኢትዮጵያ ምን ጊዜ መሰላም ሀገር ነች የሥራ ሰዎች ነን እግዚአብሔር አክባሪዎች ነን ፈጣሪን እናውቀዋለን በደም አሁን ግን ፈጣሪ አምላክ ራሱ ተጨምሮበት ለሀገር ሰላም ለኢትዮጵያ ደህንነት ለወጣቱ ብርካቴ ለወጣቱ ሁሉ የሚመች ያምጣለን ብዬ ነው የምጸልየው ስንቆጠር ነው አራት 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 ቺ ነው ቀጫታል 12 12 ስን ቁጥር ነው አላቅ እና ታቁትምሽ 30 ስን ቁጥር ነው 30 አንድ መሰለ አንዳ አንድ አንድ እንጃ ግን ዝም ብዬ 30 ቅዱስ ሚካኤል ከህዳር 12 ውጪ ሌላ ቀን መስመሽ ይከበራል ሰኔ 12 ሰኔ 12 ሰኔ ሚካኤልና ህዳር ሚካኤል ነው እኔ በጣም ማስተዋሰሽ እና ለጥምቀት ላይ ከተራ 12 12 ሐምሌ ነክሳ ሰኔ ሰለች እሺ ሌላ ቆስቲ ነው ምጥር እኮ ነው ከመስከረም እስከ ጳጉሜ ጥር 12 ምን ያደርጋል ዳያ አባ ወገሩ ነው አላቁ ያመጡ አንዶነ ነው ማቀ ህዳር ላይ ብቻ አንዶነ ነው ማቀ ሰኒ 12 አዎ ሌላ አንድ ወክሩ ሰኒ 12 ብቻ ነው ማቀው እና ህዳር በቃ ሁለት ነው ማቀው አዎ እኔም እንደዚህ ብዙ ጊዜ ወጣቶች ከሱስ ከተለያየ ቦታ ለመውጣት አማራጭ አርጎ የሚያዩት ወደ መልካም ወጣት መሄድ ሃይማኖት መተው ያንገት ማተብ መበጠስ ነው እንደ ምርጫ አርጎ ማለት ግን ኦርቶዶክስ ራሷ የመልካም ወጣት ቅርጽ የላትም ወይ ሲጀመር ኦርቶዶክስ ሁሉም ከኦርቶዶክስ ኮፒ የተደረገ ነገር ነው መልካም ወጣት ማለት እንጃ በጣም ትንሽ ነገር ነው ኦርቶዶክስ ቤተክርስቲያኗ ራሱ ግቢው ራሱ ከመልካም ወጣት በላይ ነው እና አላት እና እዚህ ብንመጣ የተሻለ ነው ሌላ ቦታ ከምንሄድ ከሱስ ለመውጣት ከተለያየ ነገሮች ለመውጣት ግዴታ መናፍቅ ነው አይጠበቅም የኛ ሃይማኖት እኮ ሱስ ተጠቀሙ ይሄን አርጉ ጠጡ ስከሩ ተንገዳገዱ አይልም ማንንም ሰው ለዚህ ብሎ እምነቱን መቀየር እንደሌለበት እናገራለሁ አመሰግናለሁ መልካም ወጣት ላንተ ምንድነው መልካም ወጣት ማለት ፈሪሃ እግዚአብሔርን የሚፈራ አብዛኞቻችን ወጣቶች ያለንበት ነገር ይታወቃል ሱስ ውስጥ ያለ ብዙ ወጣት አለ ግን መለወጥ ይፈልጋል እና መለወጥ መቀየር የሚፈልጋል በየሰፈሩ በየአጥቢያው በየጫት ቤቱ በየሱስ ሁላችንም በፊት የነበርንበት ነገር ነውና ከዛ ነገር ወጣት ምን ይችላል ግን ርቀን ሳይሆን ደጀ ሰላሙ መተን ነው ተባርከን ነውና መልካም ወጣት ለመሆን እዚህ በየአቅራቢያችን ወዳለ አጥቢያ ቤተክርስቲያን በመግባት ሰንበት ትምህርት ቤቶችን በመማር መልካም ወጣት መሆን ይቻላል ማለት ነው። አብዛኛውን ወጣት ማለት ነው ከጫት ከሱስ ከተለያየ ነገር ለመውጣት ግዴታ ያንገት ማተቡን በጥሶ ሃይማኖት መቀየር የለበትም። ስለዚህ ቤተክርስቲያናችን ምን እንደማረጋለ? እግዚአብሔር ሁልጊዜም ከኛ ጋር እንደሆነ ማመን መጀመሪያ ደረጃ። ሃይማኖት በመቀየር ምንም የሚገኝ መፍትሄ የለም። እኛ ልቦናችን ወደ እግዚአብሔር መለስ ባረግን ሰዓት ለትንሽ ደቂቃ እንኳን የእግዚአብሔር ምረት በሰፊው እየበጣልን እንደሚል እውነት እኔ ትንሽዬ ዝግጅት ሳረግ አንዳንድ ጊዜ ለራሴ በማቀው እንደዚህ በረከት ቦታ ያመጣኛል ስለዚህ ሃይማኖት መቀየር
كجاتنا كما تتلمدان هي عند مراجعه هونم بيين ما سبب ود اغزابير تنش تغابلن يلباچن منغر بقى سو بقي نو باللچ اقم باللچن ساعات تنش دقيقه امتون املاكي هوي كزي هوت اوطاي مالت انجي حيمانوت بمقير دنجل مريم بمكاد منم ميون اماراچم يلم عالمم ايدنم هي نو بني امنت يمنافقان مزمور نو ساتشغرالو الو تجابي عيد لمنا لأن دي سوتش ملت ناقة. تاونا نسن فتر بزونا قالوا تشين تسفار جنونا تسفار لنوراني قبل بمجمر الدرجة ناس نفتر يوم فتر أشين مكنيات بيعقود وهم دعمو نيت فترنا ولنا مسجنو وهم دعمو مدر ليس نمتع لنزرع وهم للناس ترى لف يتلاك نو ملك تلنا السون مكنيات أدرجو نجني ياسبو بتنانتي يتدستو زاري بينورو لال. إخبار كان الله نو ملو مالتي راس ما طفت ميو نغير ادلم كان الله كلهم ساو لايفو كبار لايف منا مينورال كن اغزابير كان الله كانو يدرسنا يعني لمن هنا من لبت نغير سلاميمتا تسفا مقرت اسفلك طرو نغير ادلم معنات كلهم نغير يالفال يميا نغير يالا سيقتل دامو علماوي نا علمايت نو منفساوي نغير كايا كلهم نغير يالفال بياسوال كلاتنم اغزابير تمثالتوچ نن اسو بسو تمثالت مزيش مدرليس كامطان درس በእምነታችን መጽናት ነው ብዬ ነው ማምነው ሁሉም በእምነቱ ከጸና ድረስ ተስፋ መቁረጥ የሚባል ነገር የለም ወጣቱ አሁን ደግሞ ባለንበት ጊዜ ላይ ወደ ቤተክርስቲያን ትኩረቱን ቢያደርግ ደስ ይለኛል ምክንያቱም ሁሉ ነገር ያለው እዚህ ጋር ነው ቤተክርስቲያን ጋር ነው መተን ተስፋ መቁረጥበት ነገር ምንም ነገር የለም አንድ ቀን በለመነው ነገር ህይወታችን ለፊት ህይወታችን ያስተካክልናል ብዬ ነው ማምነው አመሰግናለሁ ያው እንደዚህ የሚሆነ ብዙ ጊዜ የፈጣሪን አምላኩን አለማወቅ ነው ብዬ አስባለሁኝና ከህፃናታቸው ጀምሮ ስለ ሃይማኖት ተምረው ቢያርጉ ያው ወደዚች ምድር የመጣ ነው ጊዜያዊ ናት እንጂ ዘላለማዊ ስላልሆነች እሱን ተረርተው ቢያርጉ ይሄ ችግር አይፈጠርም ነበር ብዙ ጊዜ ከሃይማኖት ውጪ ያደጉ ልጆች ናቸው እንደዚህ የሚሆኑት ሰዎች የሚሆኑት እና በሃይማኖት ላይ መብረት ያስፈልጋል በሃይማኖት ላይ ቤተሰብም አሁን ይሄ ግሎባላይዜሽን የማይጠቅም ነገር አለና ጫና ስላለ ወደ ሃይማኖት አላቸው አግሮች ላይ ከፍተኛ ጫና ስላለ እሱን ዘመናዊነት መስላቸዋል ከሃይማኖቶች ሆነና መጨሻቸው ላይ ግን ያው አምራቸው ይጨነቃል የሆነ ተስፋ አይኖራቸውም ከሃይማኖቶች ስለሆኑና ሁሉም በሃይማኖቱ አውቀው ቢያድግ መልካም ነው ብያስባለሁ እምነት ነው ሰው ወደ ፈጣሪው ሲጠጋ ችግርም ቢኖር ተስፋ አለ ሁሉም ሰው በተስፋ ስለሚኖር እዛ ድረስ የሚያደርስ ነገር አይፈጠርም መሰናክል ታልፋለ ጸሎት መበርታት በእምነት መበርታት ይሄን ሁሉ ያሳልፋል ብዬ ነው ማስበው ከቅዱስ ሚካኤል ጠይቁ ያገኛት በረከቱናት የእስልምና እምነት ተከታይ ነበረች ዛሬ በቅዱስ ሚካኤል ቀን ወደዚህ ወደ እምነት መታለሽ ማለት ስሟን ደግሞ እኔ አፎሚያ ብያታለሁ እግዚአብሔር ክብር ምስጋና ይግባው ቅዱስ ሚካኤል ተአምራቱ በጎነቱ ደግነቱ ቀጥሏል ማለት ነው እንግዲህ ደግሞ የሚመጣው ልጅ ደግሞ ብሩክ ሆኖ ተወዳጅ ሆኖ እንዲበጣ እንመኛለን አንቺን አፎሚያ ካልን የሚመጣው ልጅ ደግሞ በአራን እንለዋለን ማለት ነው በጣም ደስ ይላል ስለዚህ ስጦታ ሸልማቸዋለሁ ስጦታውን ይከፍታሉ ክብር ለእግዚአብሔር ይሁን ይከፈታል ስጦታው ስትከፋርጎስ የጥያቄውን በትክክል ለመለሰው ስለዚህ ውዳሴ ማርያም አንቀጸ ብራን ያለው ለጾም መጻፍ ሰጠናል መልካም ባል እሺ ነኝ ቅዱስ ሚካኤል አባቴ የዘላለም አባት ለሁላችን የሚደርስ ስለ ቅዱስ ሚካኤል እንግዲህ ያየኸው ነው የሚወጣውን የሚወጣው ስለዚህ ይሄ ነው ብዬ የምለው ነገር ስለሌለኝ እሱ ቅዱስ ሚካኤል አገራችንን እኛንም ይጠብቀን እሺ ወንድማችን ከበሮ መሰንቆን እና ጊታር ብሎ ጊታር የኛ አይደለም የኛ አይደለም ጊታር ይሄው ውዳሴ ማርያም ከኪስ እንዳትለያት በቋንቋ ይነሽ ምዳን ይሰጥ እሺ አባ ኦ ሚካኤል ኦ ሚካኤል ሊቀ መላእክት ባታት እንዳንኑር ከንዳንሙት ፈጥነ ተራዳ እንዳዝራይን ቦነት
يعقوب نجد ميكائيل إسرائيل ميكائيل تباقاتشون ميكائيل ملاك هايل ميكائيل فكرين عدل مرتك قدوس ميكائيل نيابات سلام عدل مرتك قدوس ميكائيل نيابات زماري بلا تسمى لهم لانت دمو قداسي استاس قدس تسطو لمملس ايو صلاه قداس يبرر لبكنفو ملجاون فطان ياملاك سم علبت سمو ميكائيل نو يا صادقي ملاك زاريم كاني غارنا يا صادقي ملاك زاريم كاني غارنا ان شاء الله مات كقنقاينش ميديا تستوشال لميونا مالس አመሰግናለሁ መልካም ባል እኔም አመሰግናለሁ የተወደዳችሁ ቤተሰቦቻችን በየካ ደብረሳል ቅዱስ ሚካኤል ቤተክርስቲያን ነው የምንገኘው እንግዲህ ሁለት መቶቻችን ጥያቄውን መልሰዋል ተሳለሙሽ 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 ብለም እ ዛሬ ልደትሽ ነው ጥር እሺ መልካም ባል እሺ በጣም አመሰግናለሁ እግዚአብሔር ያክብርልኝ እሺ ሰላም ነው አይተሽ ተሳለምሽ አመሰግናለሁ እሺ በጣም አመሰግናለሁ እሺ እናመሰግናለን በጣም ነው የምንወዳችሁ አመሰግናለሁ በጣም እሺ ሁለቱን ሙሽሮች በጣም ነው ማመሰግነው እግዚአብሔር ያክብርልኝ ቅዱስ ሚካኤል ተዳራችሁን ይባርክላችሁ ያው ሁለታችሁም ስጦታውን ማየት ይችላልላችሁ እግዚአብሔር ይስጥልን እናመሰግናለን ማለት ቅዱስ ሚካኤል ይስጥልን እናመሰግናለን እሺ አመሰግናለሁ ይሄን አምስት መስቀል አደረጋችሻለሁ አንገታቸው ላይ ማተብና ክሬ ያላቸው ሁሉ እንድታስይ እሺ ጌታ አመሰግናለሁ እሺ ላንቺ ደግሞ ሽልማት ሰላም ይቻላል አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ሚካኤል ለዛሬ አመት ያው በሰላም በጤና ያድርሰን ከመስክፍ አርጎ ያድርሰን ለዛሬ አመቱ ሰላም ኦርቶዶክሳውያን በመላው ዓለም ላይ የምትገኙ ኢትዮጵያውያን ኤርትራውያን ዛሬ መልአኩ ቅዱስ ሚካኤል ህዳር 12 ቀን ጂግ በታላቅ ድምቀት በዚህ የካ ደብረሳል ቅዱስ ሚካኤል ቤተክርስቲያን ላይ የቃል ኪዳኑ ታቦት ወጥቶ سنبارك ولنال قدوس ميكائيل كبر مسغانا يغباو امالاجاچن نو قدوس ميكائيل اشاغاراچن نو قدوس ميكائيل مكتاچن نو قدوس ميكائيل بامالاجنتو يمنامن انيا اورتودوكساويان زاري بمتاسابيا بيت مقدسو تگينتاي سنزمر سنصلي قدوس ميكائيل سيباركن ولنال بمچرشام اياسو زاري قدوس ميكائيل ليقا ملائكت يهنبت قن نو مصاف اياسو مئراف 5 لاي ارسوم አይደለም እኔ የሰራዊት አለቃ ሆኜ መጥቻለሁ እንዳለው እኔ የሰራዊት አለቃ ሆኜ መጥቻለሁ አለው ቅዱስ ሚካኤል ዛሬ ህዝበ ክርስቲያኑን ሲባርክ ሲቀድስ የልቡን መሻት ሲፈጽም ሙሏል ምክንያቱም በሚፈሩ ዙራ ይሰፍራል ያድናቸውም አለ ያለው እኛ ኦርቶዶክሳውያን ለቅዱሳን መላእክት ያክብሩትና የጸጋ ስግደት እንሰግዳለን በመልጃቸው በቃል ኪዳናቸው እናምናለን ዛሬ በቅዱስ ሚካኤል አማላጅነትና ቃል ኪዳን ያመኑ ሁሉ ቅዱስ ሚካኤልን ሲማጸኑት ብለዋል ስለታቸው የደረሰ ስለታቸውን ሲፈጽሙ ሲያመሰግኑ ቆይቷል እነሆ ደግሞ በጭንቀት በመከራ በስቃይ ያለ በተለያየ ጉዳይ ያለ እዚህ የካ ደብረሳል ቅዱስ ሚካኤል መጣው ጸልየዋል እነሆ ቅዱስ ሚካኤል ለኢያሱ እንዳለው በመጽሐፈ መሳፍንት ምዕራፍ 13 ላይ ማኑኤም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንዳከብርህ ስምህ ማን ነው አለው ነገርህ በደረሰ ጊዜ እንዳከብርህ እንዳመሰግን እንድዘክር ስምህ ማን ነው ሲለው ስሜ ድንቅ ነው ለምን ትጠይቀኛለህ ያለው እነሆ ጸሎታችሁ ተሰምቶ ልመናችሁን አድምጦ ቅዱስ ሚካኤል ነገራችሁ በደረሰ ጊዜ ከነጉኑ በሆነ ጊዜ እግዚአብሔር ልባችሁን መሻት በቅዱስ ሚካኤል አማላጅነት በፈጸመላችሁ ጊዜ ዝክሩን እንድዘክሩ እሱ ስሙ ማን ነው ቅዱስ ሚካኤል ነው ቅዱስ ሚካኤል ረዳቱ በረከቱ አማላጅነት ኮላችን ጋር ይሁን